እዚህ ድረስ ለጠራችሁኝ በጣም አመሰግናለሁ። በመጀመሪያ በመቀጠል ትክክለኛ ስሜ ሜሪ ዛይን ሳምሶን ወይም ደግሞ በቅጽል ስሜ እሞካ የአርት ልጅ እባላለሁ። የምሰራው ሰዎች የሚያውቁኝ ብዙ ጊዜ በፕሮሞሽን ስራ ነው የሚያውቁኝ። ክሊፕ ዳይሬክቲንግ እሰራለሁ፣ እንዲሁም ደግሞ የመኖሿ ኢንተርቴንመንትን የሬዲዮ ፕሮግራም በረዳት አዘጋጅነትና በአቅራቢነት እሰራለሁ። ፕሮሞሽን ሙያ ውስጥ የገባሁት በድንገት ነው። ፕሮሞሽን ሲጀመር ስራ እንደሆነ አላውቅም ነበረ። የሁለት አርቲስቶችን ፎቶ ፖስት በማድረግ ነው የጀመርኩት። ያንን ፖስት ሳደርግ ሰው ጋር ተደራሽነቱ በጣም በሰፊው ነበረ። ሶ የክሪስ ፊልም ፕሮዳክሽን ባለቤት አንተነህ ጸጋዬ ይባላል። እሱ ስቱዲዮ እንዲሄድና ያንን ነገር ደግሞ ወደ ስራ መለወጥ እንደምንችል እሱ ነው ወደዚህ ስራ እንድገባ የገፋፋኝ እንጂ ስራ እንደሆነ መጀመሪያ አላውቅም ነበረ ፕሮሞሽን። ፕሮሞተርም ፕሮሞሽንም አርቲስቱ የሚሰራውን ስራ ልፋቱ መና እንዳይቀር ያደርጋል። ማለትም ይሄ ማለትም እሱ የሚሰራውን ስራ ሰዎች ጋር ተደራሽነት እንዲኖረው ይጠቅማል። ፕሮሞተርም ፕሮሞሽንም ለዛ ነው የሚጠቅመው። ፕሮሞሽንን እኔ ኦንላይን ፕሮሞተር ነኝ። ቴሌግራም ላይ፣ ዋትሳፕ ላይ፣ ኢሞል ሁሉም ላይ ትልልቅ ተከታዮች አሉኝ። ቴሌግራም ላይ ብቻ ከ310,000 በላይ ሰብስክራይበር ያለው ቻናል አለን። የአርቲስቶችን ስራ እዛ ላይ ነው ኦንላይን ላይ ነው ማስተዋወቅላቸው። አዎ ማህበራዊ ሚዲያ ነው የምጠቀመው። እኔ የመጀመሪያ ሴት ፕሮሞተር ነኝ በኦንላይን። ጥሩም እየተከፈለኝ ነው፣ እኔ እየሰራሁበት ነው። ፕሮሞሽን ለመስራት አዎ ልምድ ያስፈልጋል። አንዳንድ የምትጽፋቸውን የምትጠቀማቸውን ቃላት መምረጥ ያስፈልጋል። ስለዚህ ልምድ ያስፈልጋል ብዬ አስባለሁ። የሬዲዮ ፕሮግራም ላይ ነው የማረሰው ገጠመኛለን። ላይቭ ገብቼ አላውቅም ነበረ። ላይቭ ስገባ የሆኑ የምትሳደባቸው ስድቦች አሉና ተሳድቤ ያውቃለሁ። ይህን ይቅርታ ጠይቃለሁ። ትክክለኛ መረጃ መሆኑን መጀመሪያ ያንን መረጃ ሳገኘው ከታማኝ ምንጮች ነው። ሲቀጥል ምንጩን እገልጻለሁ፣ ያገኘበትን ምንጭ እገልጻለሁ። እነዚያ ምንጮች ደግሞ ታማኞች ናቸው ማለት ከራሱ ከማህበረሰቡ ጠይቄ ትክክለኛ መረጃውን ነው እኔ ለሰው የማቀርበው። ምሳሌ የሆነኝ አንድ ተዋናይት አለች። ተዋናይት አዲስ አለም ጌታነህ ትባላለች። እሷን እያየው ነው እኔ እዚህ ደረጃ የደረስኩት። ደንበኛ ማፍራት ይቻላል። ስራህን አሁን መጀመሪያ የሚመጣልህን ሙዚቀኛ ወይም ደግሞ አርቲስት የመጀመሪያ ስራውን ቆንጆ አድርገህ ከሰራህለት ሁለተኛ ስራ ይዞ አንተ ጋር የማይመጣበት ምንም ምክንያት የለም። ሶ አንተ በፖላይት ሊሆነ ስራህን መስራት ነው። አይነገርም እኮ አይደል እንዴ? እኛ የምናስፈልገው በመጀመሪያ አንተ የራስህን ስራ አጋነህ አትገልጽም። ፕሮሞሽን ለማጋነን ነው ገባ? እኔ የራሴን ስራ ማጋነን ከሆነ ሰው ጋር ወይ በጉረኝነት ወይ ደግሞ በሌላ መልኩ ነው የሚታይብህ። ሰው እኔ የማስፈልገው ለማጋነን ስለሆነ ለማንኛውም አርቲስት ለማንኛውም ሙዚቀኛ አስፈልጋቸዋለሁ። ፕላስ ደግሞ ፕራይስ ይህን ያህል የሚያስደነግጥ አይደለም፣ ሁሉንም ያማከለ ስለሆነ። አርቲስቶቹ ጋር እስካሁን ጥሩ ነው እግዚአብሔር ይመስገን። ግን ኦዲየንስ ጋር ስትሄድ አንዳንዴ የሚወድህም እንዳለ ሁላ የሚጠላህም አለ። ስድቦች ይኖራሉ፣ ግን አሁን ስለለመድኳቸው ምንም አይመስለኝም። ጥሩ እሰራለሁ፣ ጥሩ እንደምትሰራ እያወቁ ግን አንተ ለመንቀፍ የሚፈልጉ ሰዎች አሉ። አይገርምም? ይሄ ደስ ይላል ማለት ሰው ይህን ስራ አይተነዋል እያለ ለሙዚቀኛው ኮሜንት ሲሰጠው ተደራሽነት አሪፍ ስለሆነ ደስ ብሎኛል። መጀመሪያ የሰራሁት ሳሚ አዲስ የሚባል ሙዚቀኛ ነው፣ የእሱን ስራ ነው የሰራሁት። አዎ አንድ ቦታ ላይ አትቆምም። መጀመሪያ ስጀምር የነበርኩበት ደረጃ እና አሁን ያለሁበት ደረጃ ይለያያል። ለወደፊትም እንደዚህ ኮንሰርቶች፣ ኤቨንቶችን አስቤያለሁ። ፕላስ የራሴን የሆነ ዩቲዩብ ቻናል አሁን ክሬት እያደረግኩኝ ነው።
አሁን ደግሞ ከፕሮሞሽን ባሻገር ሙዚቀኞችን ወደ ውጭ እየወሰድኩኝ ስራ የማሰራቱን ሁኔታ ጀምሬያለሁ። አሁን ወደ ዱባይ ሁለት ሙዚቀኞችን በቅርቡ ልካለሁ። ያንን ውጤቱን ደግሞ ታይቷላችሁ። የለበትም ቡና ራሱ ሳፋ ላይ ጓጉልብኛል። ፕሮሞተር ነው ብቻ አይደለም፣ ሌሎችም ፕሮሞተሮች አሉ ከኔ በኋላ ይመጡ። ግን እኔ ያጻጻፍ ስልት ይለያያል። ፕሮሞት ማድረግባቸው ቃላቶች ምገልጻቸው ኢቭን ከማድረጋቸው ስቲከሮች አንጻር እንኳን ይለያያል። ሰው ሁሉም ሰው ያውቃል እኔ እንደሆነ። የቃና ተርጓሚ ነው ልጁ። ዘመኑ ነጋ ወይም ደግሞ ኩዚ ይባላል። ልንገርሽ የሚለውን ስራ ማለት እስካሁን ከሰራዋቸው ስራዎች በደንብ ፕሮሞት ያደረግ ማለት አዳልቻ አይደለም፣ ግን በደንብ ህዝቡ ጋር ደርሷል ብዬ የማስበው ስራ እሱ ነው። በመጀመሪያ እዚህ ሙያ ስትገባ ወይም ደግሞ የትኛው ሙያ ስትገባ ቅንነት ያስፈልጋል። ከሰው ጋር የመግባባት ችሎታ ሊኖር ይገባል። ሲቀጥል ደግሞ መጀመሪያ ስትጀምር ማንኛውም ሰው ተከፍሎት አይደለም የሚጀምረው። እኔም ተከፍሎኝ አይደለም መጀመሪያ የጀመርኩት። ሁሉም ሰው ገንዘብ ላይ ፎከስ ባያደርግ ብዬ መምከር ፈልጋለሁ። ገንዘብ በኋላ ይመጣል፣ መጀመሪያ ስራህን ነው ማሳየት ያለብህ። መጀመሪያ ለሁሉ እግዚአብሔር ማመስገን ፈልጋለሁ። በመቀጠል በጣም ብዙ ናቸው ማለት ገልጬ አልጨርሳቸውም፣ ግን አቻሬ ጫማ ወይም ቸርነት መንገሻ፣ የክሪስ ፊልም ፕሮዳክሽን ባለቤት አንተነ ጸጌ፣ ተዋናይት አዲስ ዓለም ጌታነህና የአክስቴ ልጅ ሄሪ አዲሱን በጣም ማመስገን ፈልጋለሁ። ስቱዲዮቹ ድረስ ስለጋበዛችሁኝ ቲቪ ናይኖችን በጣም ማመስገን ፈልጋለሁ። ከሙዚቀኛ የጂ መሳይ ከበደ አድናቂ ነኝ። አሁን ላይ መጨረሻ ላይ የለቀቀው አይመስልሽም የተሰኘውን ስራ መጋበዝ ፈልጋለሁ።